ሰላም ጤና ይስጥልኝ የተከበራችሁ የአዲስ ቤቶች ተከታታዮች፣ ዛሬም እንደተለመደው በሽያጭ ላይ ያሉ ቤቶችን ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። የመጀመሪያው በኤል ሼፕ መልኩ የተሰራ የመኖሪያ ቤት ሽያጭ ሲሆን ይህ ቤት የሚገኘው ለገጣፎ ሲሆን የቦታ ስፋቱም 200 ካሬ ነው። በቂ የመኪና ማቆሚያ አለው። 3 መኝታ 2 መታጠቢያ ሲኖረው እንዲሁም ዘመናዊ ማብሰያ አለው። ለመኖሪያ ምቹ በሆነ ሰፈር በጥሩ ሁኔታ የተሰራ ቤት። Yeah, I'm about to fade away, 'cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look. የዚህ ቤት ዋጋው 5.5 ሚሊዮን ብር ሲሆን ድርድር አለው። Okay, just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me? Well then baby I have a taste. All the highs and the lows, they'll never be the same. I don't. ዘመናዊ ቪላ በ200 ካሬ ቦታ ስፋት ላይ የተሰራ ሲሆን የሚገኘውም ለገጣፎ ነው። 3 መኝታ 2 መታጠቢያ ሲኖረው በዘመናዊ መልኩ የተሰራ ምርጥ ቪላ ቤት ነው። የተሟላ ዶክመንት አለው። የዚህ ቤት የመሸጫ ዋጋው 6.5 ሚሊዮን ብር ሲሆን ድርድር አለው። Trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. ወደሚቀጥለው ቤት ስናልፍ አምስት ክፍሎች ያለው ሰርቪስ ቤት ሽያጭ። ይህ ቤት በ400 ካሬ ሜትር ስፋት ባለው ቦታ ላይ የተሰራ ሲሆን የሚገኘውም ለገጣፎ ነው። የዚህ ቤት የመሸጫ ዋጋው 3.2 ሚሊዮን ብር ሲሆን ድርድር አለው። Tell me what's wrong and why you never said you felt that way. Guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray. And tell me what's wrong and why you never said you felt that way. Guess you're trying to stay strong and fake a smile until ወደሚቀጥለው ቤት ስናልፍ ሰላም ጤና ይስጥልኝ ተከታታዮቻችን። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም ላይክ ሼር በማድረግ እንድታበረታቱን እየጠየቁ
ቪዲዮዎቹ በቀጥታ እንዲደርሷችሁ የደውል ምልክቷን መጫኗን እንዳትረሱ። እንደምታዩት ለዛሬ ይዤላችሁ የቀረብኩት 105 ካሬ ስፋት ያለው ግራውንድ ፕላስ 1 ሲሆን ይህ ቤት 5 መኝታ 2 መታጠቢያ ሲኖረው ተጨማሪ ሰርቪስ ክፍሎች አለው። 2 መኝታ 1 መታጠቢያ 1 ማብሰያ በሰርቪስ ክፍሎች ውስጥ ይገኛል። ይህ ቤት የሚገኘው ሰሚት አትሌቲክስ መንደር ሲሆን ዋጋውም 9.5 ሚሊዮን ብር ይባላል። ድርድር ማድረግ ይቻላል። በጥሩ ሁኔታ በደንብ የተሰራ ቤት ነው። እስኪ ውስጡን በደንብ እንመልከት። መኝታ ቤቶቹ ቁም ሳጥን የተገጠመላቸው ናቸው። ውድ የአዲስ ቤቶች ተከታታዮች ለዛሬው ይዤላችሁ የቀረብኩት እስካሁን ያያችሁት ነበር። በቀጣይ ቪዲዮ እስከምንገናኝ ሰላሙን ተመኘው።